በአዲስ አበባ ጊዮን ሆቴል ከሚያዝያ 4 እስከ 13 ቀን በተካሄደው የብራና ላይ ስራዎች አውደርይ ከብራና ቀጠሎችና ከጽፈት መሳሪያዎች አዘገጃጀት አንስቶ የብራና መጽሐፍት የብራና ላይ ቅዱሳት ስዕላትና ሌሎች የብራና ውጤቶች አዘገጃጀት ለጎብኚዎች ይታቀርባል። ንጹህ ምንጭ ኢትዮጵያ በሚል ርዕስ በተዘጋጀው አውደርይ ጥንታውያን የብራና መጽሐፍትና የተጻፉባቸው ፊደላት ነባርና ሕያው ኢትዮጵያዊ ቅርሶች እንደሆኑ ተመልክቷል። ሌጦውን ፍቆና አለስልሶ የብራና ቀጠልን ለጽህፈት ከመሰናዳት አንስቶ የመጽሐፍቱን የስነ ጽህፈትና የድጉሰት ጥበባት የሚያስቃኙ ሂደቶች በአውደርዩ ትዕይንቶች ላይ ቀርበው ዝርዝር ገለጻ ተሰጥቶባቸዋል። የአውደርዩ አዘጋጅ የሆነው የሐመረ ብርሃን የብራና መጽሐፍት ስራ ድርጅት የህዝብ ግንኙነት ኃላፊ የሺመቤት ሲሳይ ስለ ዝግጅቱ ታስረዳለች። ያሳየን ያለነው ብዙ የዕደ ጥበብ ውጤቶች አሉ። በሐመረ ብርሃን ላይ የሚሰሩትንም በአጠቃላይ ነው ያሳየን ያለነው። ግን የሚጀምረው ትዕይንታችን ፊደላቶች እንዴት መጡ፣ አባቶቻችን ከየት ወዴት ነው ፊደላትን ሲቀባበሏቸው የነበረው የሚሉትን ስለ ፊደላት የምናሳይበት ትዕይንት አለን። ከዛ ቆዳ ተፍቆ ብራና እንዴት ይሆናል፣ ብራና ከሆነ በኋላ ቀለማቶች እንዴት ይሰሩ ነበር የሚለው፣ ቀለማትና ብራና ከተዘጋጀ በኋላ ደግሞ ጽሁፎች እንዴት ይጻፋሉ፣ መጽሐፍቶች ካለቁ በኋላ ደግሞ ሽፋናቸው ወይም የድጉስ አስራት እንዴት ይሰራላቸዋል የሚለው፣ ስዕል ላይ ስንሄድ ደግሞ ስዕላት እስከ 4ኛ መቶ ክፍለ ዘመን እስከ 20ኛው መቶ ክፍለ ዘመን ከየት ወዴት ደረሰ የሚለውን ነገር የሚያሳይ ትዕይንት አለን። አውደርዩ የተዘጋጀው ለሁለተኛ ጊዜ ሲሆን ስለ አላማው የህዝብ ግንኙነት ኃላፊዋ እንዴት ገልጻለች። አላማ አድርገን የተነሳ ነው ብራና የሚባለው ነገር ቀርቶ የነበረ ነገር ነው የሚመስለው ብዙ ሰው እና አሁንም እየተሰራ እንዳለ ለህብረተሰባችን ለማሳወቅ፣ እንዲሁም ደግሞ እኛ ኢትዮጵያውያን የነበረንን ጥበብ ትተን ወደ ውጭ ነው እየሄድን ያለ ነው እና ራሳችን ያለንን ጥበብ ብንጠቀም ከፍ ያለው ደረጃ ላይ እንደርሳለን የሚለውን ነገር በደንብ ግንዛቤ ሰዎች እንዲያገኙት በተለይ ህጻናት ላይ ብዙ ነገር እየሰራን የምንገኙ። በርካታ ኢትዮጵያውያንና የውጭ ጎብኚዎች አውደርዩን በስፍራው ተገኝተው ጎብኝተዋል። ከሁለት ታዳጊ ሴቶች ልጆቻቸው ጋር ሲጎበኙ ያገኘናቸው አቶ ሄኖክ አበበ አስተያየታቸውን ሰጥተውናል። ዋናው ዓላማ እዚህ የመጣሁት የብራና አሰራሮችን ታሪኩንም ቅርሱንም አሰራሩንም ይሄ የእኛ ቅርስ ነውና ከበፊት ወደዚህ ለእኛ መጥቷል። አሁን እየተዳከመ ስለሆነ ለልጆቼ ማሳየት ፈልጌ ነው። ቀጣይነት እንዲኖረው ለማድረግ እንግዲህ ፍላጎት ካላቸው ደግሞ አሳይተን እንዲማሩበትም ትምህርት ቤትም አለው ዝግጅት። ከዚህ እንትን ለሁለት ወር የሚሰጥ ትምህርት አለ። ፍላጎት የሚያሳዩ ከሆነ ወደዛም እንዲገቡ አሰባለ። የስምንት ዓመቷ ህፃን ሀሴት ሄኖክ ከጉብኝቷ በኋላ ስለ ብራና ስራ ፍላጎት እንዳደረባት ትናገራለች። ስለምን ምን ተመረሻለሁ? ለምሳሌ ቀይ ቀለምን የምናዘጋጀው ከቀይ አፈር ከእንጆሪ ፍሬ፣ ከተለያዩ ቀይ አበቦች፣ ከቀይ ድንጋይ ማዘጋጀት እንችላለን። ጥቁር ደግሞ ከኩራስ ጭስ፣ ከቅጠሎችን በማቃጠል ጥቁር ቀለም እናዘጋጅ። ለብራና ጽሁፍ የሚሆኑትን ማለት ነው። ለዛ በሞክረ ሐመረ ብርሃን የብራና መጽሐፍት ስራ ድርጅት የቀደምት ኢትዮጵያውያንን የብራና ስራዎች ለማስቀጠል ከአምስት ዓመት በፊት በአምስት ወጣቶች የተመሰረተ ነው። መስራች ወጣቶቹ ቁጭት ያነሳሳቸው መሆናቸውን የምታስረዳው የህዝብ ግንኙነት ኃላፊዋ የሺመቤት ከአውደርይ ዝግጅት ባለፈ ቅርሱን ለማስቀጠል ትምህርትም እየሰጠ እንደሚገኝ ተናግራለች። አውደሬዎች ብቻ ማዘጋጀት ጥቅም ላይኖረው ይችላል። ማስተማር የሚባል ነገር አለ። አሁን በሐመረ ብርሃን ምንድን ነው እያደረግን ያለ ነው? ያለችን ቦታ በጣም ጠባብ ስለሆነች ለስራም ለትምህርትም ለብዙ ነገር ስለምንጠቀማት ቦታ እስክናገኝ ድረስ የተወሰኑትን ትምህርቶች እንደ እቅድ ብቻ አስቀምጠን ጥንታዊ አሳሳል ዘይቤ ላይ ግን እስከ ሶስተኛ ዙሪያውን ያስመረቅን እንገኛለን። ስለዚህ ሐመረ ብርሃን ላይ የብራና ስራ ብቻ ሳይሆን እውቀትን ማስጨበጥ ትውልዱ መቀጠል አለበት የሚል አላማ ስላለን በዚህ እየቀጠልን ያለ ነው። እንግዲህ የአቅማችንን እየሰራ እንገኛለን። ድርጅቱ እስካሁን ከ200 በላይ የብራና መጽሐፍትን፣ በርካታ ቅዱሳት ስዕላትንና ሌሎች የብራና ውጤቶችን አዘጋጅቶ ለጥቅም ማዋሉንም ወጣት የሺመቤት አብራርታለች። የብራና መዛግብት ቀደምት ኢትዮጵያውያን ልዩ ልዩ ሃይማኖታዊ፣ ታሪካዊ፣ ማህበራዊና ባህላዊ ቅርሶችን ለትውልድ ያሸጋገሩበት የጥበብ ውጤት መሆኑን የምትገልጸው የሺመቤት ትውልዱ ጥበቡንና ቅርሱን የማስቀጠል ኃላፊነት እንዳለበት ታመለክታለች።
ፋብሪካ ባልነበረበት ጊዜ ቀድመው ፋብሪካን ተለያዩ አደጉ ምንላቸው አገራቶችን ቀድመው የተሻገሩ አባቶች ነበሩ። የእነሱን ጥበብ ማስቀረት ለሚያስፈልገ ቴክኖሎጂ መግባት ያለበትንም እያስገባን ደግሞ የድሮውን ነገር ባንጥለው፣ ምክንያቱም የሚጠቅመን እሱ ስለሆነ። የእኛን ነገር ከጣልን ግን የትም መድረስ አንችልም። የሰው እየተቀበልን ነው ሁል ጊዜ የምንኖረው በጥገኝነት። ራሳችንን ደግሞ ለመቻል የራሳችንን ነገር ይዘን መነሳት አለብን። ብራና ቅርስ ነው እያለን ከምናወራ ለምንድን ነው አሁን ማንሰራበት? ሰርተን ለምንድን ነው ለሌሎቹ የውጮቹ ለእኛ እንደሚሰጡ ለእነሱ ማንሰጣቸው? ብዙ መድኃኒቶች አሁን በብራና ላይ ተጽፈው አሉ አይደለ? እነዛን ነገሮች እኛ እያመጣን ብንሰራባቸው ምንድን ነው ችግሩ? ከነሱ ሰርተው ታምጥተውት እንደ አዲስ በብዙ ገንዘብ ተቀብለን ከምንሰራ እኛ ሰርተን ደግሞ ብንሰጣቸው ምንድን ነው ችግሩ? ይሄ ስንፍና የሚለውን ነገር ከራሳችን አውጥተን የአባቶቻችንን ጥበብ ማሳደግ እንደምንችል ሁሉም ሰው ይሄንን አምኖበት የራሱን ነገር ከፍ ማድረግ እንዲለምድ ነው። ይህንን መልእክት ነው ማስተላለፍ። በአውደ ርዕዩ ላይ ከብራና ስራዎች በተጨማሪ የመስቀል ቅርጾችን ጨምሮ ሌሎች ኢትዮጵያዊ የጥበብ እድ ውጤቶችም ለእይታ ቀርበዋል። ጎብኚዎችም ክህሎቱን ለመቅሰም በጥበባቱ ክወና ሲሳተፉ ተመልክተናል። ለአሜሪካ ድምፅ ኬኔዲ አባተ አዲስ አበባ።